سويت لنا بطاطس وسود كزي بالا يعني وين يعني كو بروجرام لاي بتكتاتاي يوهانيس وانجيلين يمناتنا ولم يوهانيس وانجيل يمنمار اندهونا ندرياچو يوهانيس وانجيلين مجريا زيو كنانته غار تفاحلن زاري دمو ميراف عندن እግዚአብሔር በዛ ስፍራ ላይ የሚያስተምረን ለማየት ለመስማት ለማመንና ለመለወጥ እንዲሁም ደግሞ እግዚአብሔር የሚያስተምረን ለሌሎች ለማካፈል ተዘጋጅታችሁ እንደመጣችሁ አምናለሁ። እንዲሁም ደግሞ እንደነገርኳችሁ ይህ የእግዚአብሔር ቃል በእጃችን ውስጥ ካለው ከመጽሐፍ ቅዱስ የምንማረው ቃል ስለሆነ መጽሐፍ ቅዱስ ደግሞ በሁላችንም እጅ ስላለ እቤታችን እኔ የማስተምረውን ክፍል አንብባችሁ እንድትወጡና በዚህ ቦታ ላይ ሲንነጋገር እንግዳ እንዳይሆንባችሁ አስቀድማችሁ አንብባችሁ እንድትመጡ ተነጋግረን ነው የሄዳችሁት። እንዲሁም ደግሞ ምዕራፍ አንድን አንብባችሁ እንደመጣችሁ አምናለሁ። አንብበን እንመጣለን ስላላችሁ ባለፈው ጊዜ ስለ ዮሐንስ ወንጌል መግቢያ ሲንነጋገር የተጻፈበትን ዓላማ በተለይ የተጻፈበትን ዓላማ በሚመለከት ተነጋግረን እንደነበረ ታስታውሳላችሁ። በዛ ላይ ስለ ዓላማው ሲናገር ዮሐንስ ወንጌሉን መጽሐፉን የጻፈው ዮሐንስ ሁለት ዓላማዎች እንደነበሩት ወይም እንዳሉት አይተናል። የዮሐንስ ዋናውና የመጀመሪያው ዓላማ የዮሐንስ ወንጌል ዓላማ ማለት ነው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በማስረጃ በማስረገጥ ማስረዳት እንደሆነ ተመልክተናል። ኢየሱስ ክርስቶስ የማን የእግዚአብሔር ልጅ እንደሆነ በሌላ መንገድ ደግሞ ኢየሱስ ክርስቶስ አምላክ እንደሆነ ከአብ ጋር እኩል የሆነ ስልጣንና ማንነት እንዳለው ለማስረዳት የጻፈው መጽሐፍ እንደሆነ ተመልክተናል። ይሄንንም ሐሳቦን ይሄንን እውነት ለማስረዳት ኢየሱስ ክርስቶስ ያደረጋቸው ተአምራቶች እንደማስረጃ ኢየሱስ ክርስቶስ ያስተማራቸው ትምህርቶች እንደማስረጃና ስለ ኢየሱስ ክርስቶስ ሌሎች ሰዎች የሚናገሩት ነገር እንደማስረጃ በዚህ በመጽሐፍ ውስጥ እናገኛለን። ሁለተኛው ዓላማ ኢየሱስ ክርስቶስን የእግዚአብሔር ልጅ እንደሆነ በመጀመሪያው ዓላማ ካስረዳ በኋላ ሰዎችን ደግሞ ወደ ኢየሱስ ክርስቶስ እምነት መጥራት የዚህ መጽሐፍ ዓላማ እንደሆነ እንመለከታለን። የመጀመሪያ ዓላማ የኢየሱስ ክርስቶስን ማንነት መግለጥ ነው፣ መለኮትነቱን መግለጥ ነው፣ ከአብ ጋር ያለውን ህብረት ከአብ ጋር እኩልነት ያለውን እኩልነት መግለጥ ነው። ሁለተኛው ዓላማ ደግሞ ወደ ኢየሱስ ክርስቶስ እምነት ሰዎች ይድኑ ዘንድ አምላክ የሆነው ኢየሱስ ክርስቶስን በእምነት መቀበል እንዳለባቸው በማሳሰብ ያ ብቸኛ የደህንነት መንገድ እንደሆነ ለማስረዳት የተጻፈ መጽሐፍ እንደሆነ ተመልክተናል። በተለይ በመጨረሻው 21 ምዕራፍ 21 ቁጥር 20 ላይ ይህ የተጻፈው ይላል በዛ ላይ ይህ ሁሉ የተጻፈው ኢየሱስ ክርስቶስ ጌታ እንደሆነ አዳኝ እንደሆነ በማመን እንድትድኑ ነው የሚል ክፍል እናገኛለን። እነዚህ ሁለት ዓላማዎችን ይዞ ሐዋርያ ጳውሎስ ሐዋርያው ዮሐንስ ይሄንን ክፍል ጻፈ። እንግዲህ በየምዕራፎቹ ይህ የዮሐንስ ዓላማ በተለያየ መንገድ በማስረጃ ሲገለጥ ነው የምንመለከተውና ምዕራፍ አንድን ስንመለከት ኢየሱስ ክርስቶስ አምላክ እንደሆነ የአምላክ ባህሪና የአምላክ ሥራ በኢየሱስ ክርስቶስ እንደተገለጠ በዛ ስፍራ ላይ ዮሐንስ ሲናገር ነው የምንመለከተው። በተለይም ከቁጥር 1 እስከ 14 ድረስ ይህንን በሚገባ አስረድቶ ዮሐንስ በዛ ስፍራ ላይ ይጽፋል። በመጀመሪያ ደረጃ እንዲህ ብሎ ነው የሚጀምረው። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ስም ነው የምንመለከተው። ይሄ ብቻ አይደለም፣ በዮሐንስ ወንጌል ላይ የምንመለከተው ብዙዎቻችን በብዙ ክፍሎች ኢየሱስ ክርስቶስ ሕያው
እንደሆነ የእግዚአብሔር ቃል እንደሆነ ሌሎች ክፍሎች በሚገባ ያስረዳሉ። እግዚአብሔር መጽሐፍ ቅዱስ የተጻፈ የእግዚአብሔር ቃል ነው። ኢየሱስ ክርስቶስ ሕያው የሆነ ሊቪንግ ወርድ ሕያው የሆነ የእግዚአብሔር ቃል እንደሆነ መጽሐፍ ቅዱሳችን ያስረዳል። ዮሐንስ በዚህ ስፍራ ላይ የጨመረው ሌላ ነገር ደግሞ ኢየሱስ ክርስቶስ ሕያው ቃል ብቻ ሳይሆን የእግዚአብሔር ፈጣሪ ቃል እንደሆነ እያስረዳ ኢየሱስ ከመለኮትነቱ የተነሳ ፈጣሪ እንደሆነ ነው የሚያስረዳው። መለኮት እንግዲህ ሁሉን ማድረግ የሚችል አምላክ ስለሆነ ይህ አምላክ ደግሞ ፈጣሪ ነው ብሎ በዚህ ስፍራ ላይ ሲያስረዳ ነው የምንመለከተው። የመጀመሪያው ነገር ዮሐንስ የኢየሱስ ክርስቶስን መለኮትነት ለማስረዳት በዚህ ክፍል የኢየሱስ ክርስቶስን ፈጣሪነት ሲያረጋግጥ ምን ይላል? ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። እግዚአብሔር የተመሰገነ ይሁን። የምናየውና የሚታየውና የማይታየው ዓለማት በሙሉ በኢየሱስ ክርስቶስ የተፈጠረ እግዚአብሔር በኢየሱስ ክርስቶስ የፈጠረው እንደሆነ ሲናገር፣ ቅድም እንደነገርኳችሁ ኢየሱስ ክርስቶስ ሕያው የእግዚአብሔር ቃል ብቻ ሳይሆን ፈጣሪ የእግዚአብሔር ቃል ስለሆነ እግዚአብሔር ዓለማትን የፈጠረው በኢየሱስ ክርስቶስ ነው። ስለዚህ ነው ኢየሱስ ክርስቶስን መለኮት፣ ስለዚህ ነው ኢየሱስ ክርስቶስ የእግዚአብሔር ልጅ፣ ስለዚህ ነው ኢየሱስ ክርስቶስ አምላክ ነው ብለን የምናምነው። ማስረጃው እግዚአብሔር ዓለማትን ሲፈጥር በመጽሐፍ ቅዱሳችን የመጀመሪያው መጽሐፍ ላይ ሄዳችሁ ስትመለከቱ ምዕራፍ አንድ ስለ ፍጥረት ነው የሚናገረው፣ ስለ አሮጌ ፍጥረት ነው የሚናገረው። በዛ ክፍል ላይ እግዚአብሔር የፈጠራቸውን ፍጥረታት በሙሉ በቃሉ እንደፈጠረ እንመለከታለን። እየተናገረ በቃሉ እንደፈጠረ ነው የምንመለከተው። በዚህ ስፍራ ላይ ደግሞ ዮሐንስ ስለ አዲስ ፍጥረት ነው የሚናገረው። አዲስ ፍጥረት ከእግዚአብሔር የተፈጠረ ከእግዚአብሔር የተወለደ በክርስቶስ ኢየሱስ በኩል እንደተፈጠረ ይናገራል። ስለዚህ የኢየሱስ ክርስቶስን መለኮትነት፣ የኢየሱስ ክርስቶስን አምላክነት እጅግ በጣም አምርረው የሚቃወሙ በርካታ የሃይማኖት ክፍሎች አሉ። አምርረው የሚቃወሙ ኢየሱስ ክርስቶስ የሰራቸው ስራዎችና ከስራዎቹ የተነሳ በዚህ ምድር ላይ ለሰዎች ልጆች የሆኑት ነገሮች በሙሉ የሆኑት ኢየሱስ ክርስቶስ መለኮት ስለሆነ፣ ኢየሱስ ክርስቶስ አምላክ ስለሆነ። እሱ አምላክ ባይሆን ኖሮ እግዚአብሔርን በመወከል ሰዎችን ከእግዚአብሔር ጋር ማስታረቅ ባልቻለ ነበረ። ስለዚህ ዮሐንስ የኢየሱስ ክርስቶስን መለኮትነት ሲያስረዳ አንዱ ማስረጃው ኢየሱስ ክርስቶስ እግዚአብሔር ዓለምን የተፈጠረበት የፍጥረት ወይም ፈጣሪ ቃል እንደሆነ እንመለከታለን። እግዚአብሔር የተመሰገነ ነው። የምናመልከው ጌታ፣ የምናገለግለው ጌታ፣ የሞተልን ጌታ፣ ያዳነን ጌታ እሱ መለኮት ነው፣ እሱ አምላክ ነው። ያንን ደግሞ ዮሐንስ በዚህ ስፍራ ላይ ሲያብራራ ሲናገር እንመለከታለን። ስለዚህ ኢየሱስ ክርስቶስ ደግሞ መለኮትነቱን ታላላቅ ተአምራቶችን እያደረገ ሰዎች ሊያደርጉ የማይችላቸውን ተአምራቶች እያደረገ አረጋግጧል። እግዚአብሔር ደግሞ የኢየሱስ ክርስቶስን መለኮትነት በእርሱ በኩል ዓለማትን በመፍጠር አረጋግጧል። ስለዚህ ዮሐንስ ኢየሱስ ክርስቶስን መለኮትነት፣ አምላክነት ሲገልጥ ኢየሱስ ክርስቶስ በአብ ዘንድ የነበረ ከአብ ጋር የነበረ ሕያው የሆነ ቃል፣ ፈጣሪ የሆነ ቃል እንደሆነ በዚህ ምዕራፍ ላይ ሲያስረዳ እንመለከታለን። ምንም የኢየሱስ ክርስቶስ ተቃዋሚዎች መለኮትነቱን ለመቃወም ቢሞክሩ መጽሐፍ ቅዱሳችን ግን በበቂ ማስረጃዎች ኢየሱስ ክርስቶስ መለኮት እንደሆነ፣ ኢየሱስ ክርስቶስ አምላክ እንደሆነ፣ ይህንንም ደግሞ ኢየሱስ ክርስቶስ ባደረጋቸው ተአምራትና ድንቆች በእጁ በተሰሩት ተአምራት
እንደተናገረ በዛ እንዳረጋገጠ እንዲሁም ደግሞ ጌታን ይከተሉ የነበሩ ተአምራትን ያዩት ሁሉ ኢየሱስ ክርስቶስ ወልድና አምላክ እንደሆነ አምነው በመስቀል የኢየሱስ ክርስቶስን አምላክነት እንደተረጋገጠ ዮሐንስ በዚህ ስፍራ ላይ ይናገራል። ስለዚህ የምናመልከው አምላክ ኢየሱስ ክርስቶስ ህይወታችንን የሰጠነው ጌታ አምላክ እንደሆነ አምነን ማንነታችን የኛን ነገር ሁሉ ለዚህ ታማኝ ፈጣሪ አሳልፈን በመስጠት መታመናችንን ማሳየት መቻላለን። ራሳችንን ለጌታ አሳልፈን በመስጠት ታምራትን እና ድንቅን በማድረግ መለኮትነቱ ለተረጋገጠው ለጌታ ራሳችንን አሳልፈን በመስጠት አሳልፈን በመስጠት ማረጋገጥ አለብን። ከኛ የሚጠበቀው ራሳችንን ለጌታ አሳልፈን መስጠት ነው። ጌታ መለኮት ነው። ጌታ አምላክ ነው። ጌታ ሁሉን ማድረግ የሚችል ነው። ጌታ በሁሉ ስፍራ ላይ መገኘት የሚችል ነው። ጌታ ኢየሱስ ሁሉን አዋቂ ለሆነ ሁሉን ፈጣሪ ለሆነ ለዚህ ጌታ ራሳችንን አሳልፈን መስጠት አለብን። ክርስትናችን የሚጀምረው የሚያልቀው ራሳችንን በክርስቶስ ኢየሱስ ላይ ሙሉ ለሙሉ በመደገፍና በመስጠት ላይ ነው። ማንኛውም የሚታመው ወደ ዋናው የመጣ ነው። መታመንና ራሳችንን መስጠት ያለብን አምላክ ለሆነ ጌታ ከሞት በመነሳት በአብ ዘንድ በመቀመጥ ስለኛ በመማለድ ሁልጊዜም ስለኛ የሚማልደው ጌታ ራሳችንን አሳልፈን መስጠት አለብን። እሱ ራሳችንን አሳልፈን በሰጠንበት ነገር ላይ ሁሉ ስልጣን አለው። እሱ ፈጣሪ፣ የተበላሸው ነገር ማስተካከል የሚችል ጌታ ነው። ጌታ ለዚህ ጌታ ደግሞ ራሳችንን መስጠት አለብን። ይህ ኢየሱስ ክርስቶስ ደግሞ አዳን ጌታ ነው። ፈጣሪ እንደሆነ ብቻ አይደለም ዮሐንስ የሚናገር። በምዕራፍ 1 ከቁጥር 15 እስከ 34 ሄዳችሁ በምታነቡበት ጊዜ ኢየሱስ ክርስቶስ አዳኝ እንደሆነ ዮሐንስ ይናገራል። አንድ የተወሰኑ ቁጥሮችን አነባለሁ። 15 ላይ እንዲህ ይላል፣ ዮሐንስ ስለ እርሱ መሰከረ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣ እርሱ ከኔ በፊት ነበረና ከኔም ይልቅ የከበረ ሆኗል። ስለ እርሱ ያለሁት ይህ ነው፣ እኛ ሁላችን ከሙላቱ ተቀበልን። በጸጋ ላይ ጸጋን ተሰጥቶናል። ሕግ በሙሴ ተሰጥቶን ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ግን የሆነ እግዚአብሔርን ያየ አንድም ሰው እንኳን የለም፣ በአባቱ እቅፍ ያለው እሱ ልጁ ተረከው ይላል። ስለ ኢየሱስ ክርስቶስ የሚመሰክረው እዚህ ቦታ ላይ ከኢየሱስ ክርስቶስ በፊት መጥቶ የነበረው መጥምቁ ዮሐንስ ነው። መጥምቁ ዮሐንስ ስለ እሱ አገልግሎት ሰዎች በሚጠይቁበት ጊዜ እርሱ በበረሃ የሚጮህ ድምፅ እንደሆነ፣ ከሱ የሚልቅ ከሱ የሚከብር ከሱ በኋላ እንደሚመጣ የመሰከረ የተነበየ፣ ያ ትንቢት ደግሞ ሲፈጸም በአካል ያየ ኢየሱስ ክርስቶስን በእጁ ይዞ እኔ የመሰከርኩ ነቢያት የተናገሩ የመጨረሻ ነቢይ የሆንኩት እኔ የመሰከርኩለት ኢየሱስ ክርስቶስ የእግዚአብሔር በግ የሚያድን በግ ይሄ ነው ብሎ ምን ያደረገ ነው? ያስተዋወቀ ነቢይ ነው። ማን? መጥምቁ ዮሐንስ። መጥምቁ ዮሐንስ የመጨረሻ ነቢይ ነው። ስለዚህ ነቢይ ኢየሱስ ክርስቶስ ሲመሰክር ከሴቶች ሆን ከተወለዱት ሁሉ ምን የሚሆን ነው? ከእርሱ የሚስተካከል ማንም የለም ብሎ የመሰከረለት ሰው ነው። ለምንድን ነው በርካታ ከእርሱ የሚበልጡ ነቢያት ከመጀመሪያው ጀምሮ በብሉይ ኪዳን የነበሩ ቢሆንም ዮሐንስን ብልጫ እንዲኖረው ያደረገ አንድ ነገር አለ? ከሙሴ ጀምሮ የነበሩት ነቢያት ሁሉ ስለሚመጣው መሲህ ነው የተነበዩት። ወደፊት ምን እንደሚሆን መሲሁ እንደሚመጣ ከሙሴ ጀምሮ ነቢያቱ በሙሉ በመጽሐፍቶቻቸው ጽፈዋል፣ ተንብየዋል፣ ተናግረዋል። ሁሉ ስለ ማን? ስለ ኢየሱስ ክርስቶስ። ሙሴ ምንድን ነው ያለው? ከኔ በኋላ እኔን የሚመስል ነቢይ ይመጣል፣ እሱን የማትሰማ ነፍስ ብትሩ
የሚመራ ነቢይ ምን ይሆናል? ይመጣል። ሌሎችም ደግሞ እንደዚሁ ስለ ኢየሱስ ክርስቶስ መስክረው የመጨረሻው በብሉይ ኪዳንና በአዲስ ኪዳን መካከል የነበረው ነቢይ ደግሞ መጥምቁ ዮሐንስ ነው። መጥምቁ ዮሐንስን ታላቅና እድለኛ ያደረገው ሌሎች ሳያዩ ነው ትንቢት የተናገረው። ወደፊት ይመጣል ብለው ነው የተናገረው። ዮሐንስ ግን በሚያገለግልበት ሰዓት ላይ ይመጣል ብሎ ራሱን ተንብዮ በአካል ኢየሱስ ክርስቶስን ይዞ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይሄ ነው ብሎ ምን አደረገ? አሳየ። ለመጠመቅ በሚመጣበት ጊዜ አንተ እኔ ታጠምቀኝ ዘንድ ይገባል እንጂ እኔ አንተን ላጠምቅ አይገባኝም አለ። በእድሜ ሽማግሌ ነው። ማን? ዮሐንስ። በጊዜው ኢየሱስ ክርስቶስ በሰላሳዎቹ ውስጥ ያለ ጎልማሳ ነው። በአይሁድ ባህል ካልቸር ቢሆን መከበር እና ስፍራ ሊሰጠው የሚገባ ማን ነው? በእድሜ ከፍ ያለው ዮሐንስ ነው። ዮሐንስ ግን በእድሜ ከፍ ያለ ሰው ሆኖ በእስራኤላውያን ታላቅ የሆነ ተቀባይነት ያለው የእግዚአብሔር ነቢይ እንደሆነ ሰዎች አምነው በትምህርቱ አምነው እርሱ ጋር እየመጡ ይጠመቁ የነበረ ይህ ሰው ኢየሱስ ክርስቶስ ሊጠመቅ በመጣበት ጊዜ እኔ አለ ለእሱ ባሪያ ሊሆን አልችልም፣ ጫማውን ሊፈታለት አልችልም፣ እግሩን ላጥብ እንኳን አልችልም። ያንን እድል ማግኘት እንኳን ታላቅ ነው፣ ከኔ የሚልቅ ነው። እሱ ደግሞ ይኸው የእግዚአብሔር ምንድን ነው በግ የሆነው ኢየሱስ ነው ብሎ በአካል በእጁ ይዞ አስተዋወቀ። ይህ ዮሐንስን ከሌሎች ነቢያት ሁሉ ማንም ያላደረገውን እንዲያደርግ እግዚአብሔር እድል የሰጠው ስለነበረ ኢየሱስ ክርስቶስ ስለሱ ሲመሰክር ከሴቶች ልጆች ከተወለዱት ሁሉ እጅግ ምን የሆነ ነው? የላቀ። ማንም እንደሱ የሚሆን ነቢይ በዚህ ምድር ላይ አልተፈጠረ፣ ወደፊትም አይመጣም ብሎ ነው የመሰከረው። ታላቅ ነው ብሎ ነው የመሰከረው። ታላቅነቱ ስለ ኢየሱስ ክርስቶስ መተንበሉ አለ። ከዚህ በፊት ነቢያት የተነበዩት ኢየሱስ ክርስቶስን በአካል ይዞ ምን አደረገ? ኢየሱስ ይሄው ነው። እነሆ ያለምን ያካያተ የሚያሳወግድ የእግዚአብሔር በግ ብሎ ወደ ኢየሱስ ክርስቶስን ያመለከተው። ይገርማቸዋል። ያመለከተው የሚያድንነት ዓለምን ኃጢአት የሚያስወግድነት ከእግዚአብሔር የተለዩትን ከእግዚአብሔር ጋር የሚያሳርቅ የሚሞቱበት ደሙን የሚያፈስበት በብሉይ ኪዳን ይፈሱ የነበሩት ደሞች ሁሉ ኃጢአትን አያስወግድም፣ ይሸፍናል። ኃጢአት ተሸፍኖ ነው የሚቀመጠው። በፍየልና በበግ ደም ምን ይሆናል? ይሸፈናል። ስለዚህ በየዓመቱ ለዛ ኃጢአት በየዓመቱ መስዋዕት መቅረብ አለበት። ኃጢአትን ምን ለማድረግ? ለመሸፈን። የኢየሱስ ክርስቶስ ደም ግን ይላል የዓለምን ኃጢአት ለአንድና ለመጨረሻ ጊዜ ነው የሚያስወግደው። እግዚአብሔር የተመሰገነ ነው። ስለዚህ ኃጢአት መታሰቢያ በእኛ ውስጥ አይኖርም። ስለዚህ ሲያስተዋውቁ ምን አለ? የዓለምን ኃጢአት የሚያስወግድ እግዚአብሔር በግ ጌታ ተባረከ። እዚህ ቦታ ላይ ያለን ያደም ኃጢአታችንን ስላስወገደ ነው። አሜን። ኃጢአታችን የተወገደልን ሰዎችንን በዚህ ስፍራ ላይ ያለን በራሳችን ኃጢአታችንን ማስወገድ የማንችል ከእግዚአብሔር ኃጢአታችን የተነሳ የተለየ የጠፋል ፍርድ የሚጠብቀን ሞት የሚጠብቀን ጥፋት የሚጠብቀን ሲኦል የሚጠብቀን ሰው ኢየሱስ ክርስቶስ የእግዚአብሔር ልጅ የሆነው መለኮት የሰው ስጋ ለብሶ በእኛ ቦታ ሞቶ በእኛ ቦታ ደግሞ አፍሶ በእኛ ቦታ ፍርዳችንን ተቀብሎ ስላዳነን ዛሬ የእግዚአብሔር ልጆች እንድንሆን ምን አደረገ? ስልጣንን ሰጠ። እኔና እናንተ የእግዚአብሔር ልጆች አሜን። እኔና እናንተ ደማ የኢየሱስ ክርስቶስ ደም ኃጢአታችንን ያስወግደልን ጻድቃን ነን። አሜን። ፍርድ የሚጠብቀን ሳይሆን በእግዚአብሔር ዘንድ ክብር የሚጠብቀን ነን። አሜን። ሽልማት የሚጠብቀንን አሜን። ከኢየሱስ ክርስቶስ የተነሳ ይህ ይመጣ የነበረው በግ አዳኝ ነው። ንጉሥ ብቻ አይደለም፣ ፈራጅ ብቻ አይደለም፣ ፈጣሪ ብቻ አይደለም፣ አዳኝ ነው። ለዚህ ነው ኢየሱስ ክርስቶስ ያድናል ብለን የምንመሰክረው እኛ ስለዳንን፣ ሌላ ሰው ስለተለየዳን። ይህንን የምስራች ሰምተን በእምነት ተቀብለን በኢየሱስ ክርስቶስ ደም ታጥበን ዛሬ እግዚአብሔር ልጆች ሆነናል። የዓለምን ኃጢአት ሁሉ ማስወገድ የሚችል የፈሰሰ ደም ነው የኢየሱስ ክርስቶስ።
ዓለም የሚለው ምድርን አለ። በዓለም ላይ ያሉ ሰዎች ሁሉ ጥቁሩ፣ ቀዩ፣ ነጩ፣ ብጫው፣ አጭሩ፣ ረዥሙ፣ የሰለጠነው፣ ያልሰለጠነው፣ የተማረው፣ ያልተማረው፣ ሰው የተባለው፣ በእግዚአብሔር መልክና ምሳሌ የተፈጠረው ሰው ሁሉ በኢየሱስ ክርስቶስ ደም ኃጢአቱ ተወግዷል። አሜን። ኃጢአታችን ተወግዷል። ማድረግ የሚገባል በእምነት ይህንን ኢየሱስ ክርስቶስ የሰራው ስራ ለራሳችን መጫን ይቻላል። ጌታ የተባረከ። እነሆ ዓለምን ኃጢአት የሚያስወግድ የእግዚአብሔር ወገኖች፣ ይሄ ትልቅ የምስራች ነው ለኛ፣ ትልቅ የእረፍት ምስራች ነው ለኛ። ኃጢአት በሰውና በእግዚአብሔር መካከል ለይቶ ለዘለዓለም እንዳንገናኝ ያደረገው ልጁ ኢየሱስ ክርስቶስ የእኛን ስጋ ለብሶ ወደዚህ ምድር በመጣ የእኛን ኃጢአት ሁሉ ሰብስቦ በራሱ ላይ በማድረግ ዋጋ በመክፈል አዳነ። እግዚአብሔር የተመሰገነ። ስለዚህ ዮሐንስ ምን ይላል? ይህ አዳኝ እንደሆነ ይናገራል። ይህ አዳኝ ደግሞ ለመፍረድ ሕግንና ፍርድን ይዞ አይደለም ይመጣ። ሙሴ ምን አመጣ ይላል? ሕግንና ሕግን ተከትሎ ደግሞ ምን አለ? ፍርድ አለ። ሕግ አለ። ሕጉን ያልጠበቁ ደግሞ ምን ይሆናል? ይፈረድባቸው። ኢየሱስ ክርስቶስ ግን ጸጋንና እውነትን ይዞ ነው የመጣው። እግዚአብሔር ተመሰገነ። ጸጋ ማለት ምን ማለት መሰላችሁ? እዚህ በነፃ በእግዚአብሔር የተደረገልን ነገርን የሚያመለክት የዳነው እኮ በነፃ ነው። ምን ተከፈለልን። ይህ ጸጋ ነው ይዞ የመጣው እግዚአብሔር በነፃ እኛን ሊያድነን በክርስቶስ ኢየሱስ የሰራውን የምስራች ኢየሱስ ክርስቶስ ይዞ መጣ። ጸጋንና ምን እውነትን ይዞ መጣ። እግዚአብሔር የተመሰገነ። ሕግንና ፍርድን ሙሴ ይዞ መጣ። ኢየሱስ ክርስቶስ ደግሞ ጸጋንና እውነትን ይዞ መጣ። ሕግና ፍርድ ሰዎችን በኃጢአት ውስጥ ከደናቸው፣ ጨረሳቸው። ጽድቅና ቅድስና ይቅርታ፣ ጸጋና እውነት ደግሞ ነፃ አደረገ። እሱ ጸጋንና እውነትን ለብሶ መጣ። እግዚአብሔር የተመሰገነ። ይህ ጸጋንና እውነትን ለብሶ መጥቶ ደግሞ ያደረገው እግዚአብሔርን ለኛ ገለጠን። አሜን። ምክንያቱም እግዚአብሔር በኃጢአት ምክንያት ከሰዎች ተለይቶ ነበር። ሰዎች ከእግዚአብሔር ጋር የሚገናኙበት መንገድ አልነበረም። በባህሪው እግዚአብሔር ኃጢአትን ስለሚጠላ፣ ኃጢአትን ስለሚጠየፍ ሰውና እግዚአብሔር ፈጽሞ ሊገናኙ አልቻለም። ኃጢአት ግድግዳ ነው የሆነ። ግድግዳውን በደሙ አፍርሶ፣ ሃሌሉያ፣ ኢየሱስ በምኑ አፍርሶ፣ በደሙ ድኖና አፍርሶ እኛን በነፃ በጸጋ እንድንድን በማድረግ ከእግዚአብሔር ጋር አስታረቀ። ዛሬ እግዚአብሔር ልጆች ብለን ራሳችንን ልንጠራ እንችላለን። እግዚአብሔር የተመሰገነ። የእግዚአብሔር ልጆች ከሆንን ደግሞ የእግዚአብሔር ጥበቃ ያለን የእግዚአብሔር ቤተሰቦች ነን። በክርስቶስ ኢየሱስ ምክንያት ዛሬ ስጋት የለብንም፣ ጭንቀት የለብንም። ምክንያቱም እግዚአብሔር ቤተሰብ ስለሆነ የቤተሰቡ ራስ የሆነው እግዚአብሔር ስለኛ ይጨነቃል። አሕዛብ እንደሚጨነቅ፣ ዓለም እንደሚጨነቅ፣ የማይምሩ ሰዎች እንደሚጨነቁ በዙሪያችን ከሚሆኑት ነገሮች የተነሳ የመፍራትና የመጨነቅ ችግር እኛ የለብንም። አሜን። ለምን? ዓለምን ከሚያስጨንቀው በላይ ስልጣን ያለው ጌታ አባታችን ስለሆነ፣ አምላካችን ስለሆነ። ሕፃናት ልጆች ያላችሁ ሰዎች ታውቃላችሁ፣ ለልጆቻችን የምንጨነቅ እኛ እንደነሱ አይጨነቅም አይደለም። እኛ ነን የምንጨነቅላቸው። ኃላፊነት የሚሰማን እኛ ነን። ስለሚበሉት ነገሮች የምንጨነቅ እኛ ነን። እኛ የልጆቻችን እንደምንጨነቅ እግዚአብሔር ደግሞ ለእኛ ለሁላችን ይጨነቃል። አሜን። ለዚህ ነው መጽሐፍ ቅዱስ የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉ፣ እርሱ ስለ እናንተ ያስባል ይጨነቃል ይላል። ዛሬ ምንድን ነው የሚያስጨንቃችሁ? ምንድን ነው የሚያስጨንቃችሁ? የሚያስጨንቃችሁ ሁሉ በቤተ ላይ ጣሉ። አሜን። እሱ ስለኛ ምን ያደርጋል? ይጨነቃል፣ ይገደዋል። ቤተሰቡ ስለሆነ የእግዚአብሔር ልጆች ስለሆኑ በክርስቶስ ኢየሱስ በመወለድ በቤተሰቡ ውስጥ ስለገባ ምክንያቱም ኢየሱስ ክርስቶስ እኛ የእግዚአብሔር ልጆች እንድንሆን ስልጣን ሰጥቶናል። ስልጣን ማለት የማድረግ ብቃት ማለት ነው። ይቅርታ፣ የመሆን
አውቶሪቲን ነው የሚያመለክተው የመሆንን ነው የሚያመለክተው የእግዚአብሔር ልጆች እንድንሆን ነው ስልጣን የተሰጠ በዚህ ስልጣን የእግዚአብሔር ልጆች ስለሆንን የእግዚአብሔር ጥበቃ ዋስትና አለን ዓለማችን የጭንቀት ነች አገራችን በጭንቀት ሆኖ ሰው ተኝቶ አያድ ነገ ምን ይሆኑ ከነገዳ ምን ይሆኑ ልጆችን ምን ላደርግ ቤተሰብስ ምን ይሆኑ እዛ ያሉት ወገኖችስ እዛ ያሉት ዘመዶችስ እዛ ያሉት ምን ይሆን ዓለም በሙሉ በጭንቀት ውስጥ ናት ዓለም በመጨነቅ ውስጥ ተሞልታለች እያንዳንዱ ቤተሰብ በጭንቀት ውስጥ ነው ያለው በዚህ ሰዓት እኛ ግን በእግዚአብሔር ቤት ውስጥ ያለን እግዚአብሔር ከላይ የሚጠብቀን የእግዚአብሔር ልጆች ጭንቀታችንን ሁሉ የሚጨነቅልን ጌታ እሱ ሳያውቅ በእኛ ህይወት ውስጥ በእኛ ቤተሰብ ውስጥ በእኛ ሁኔታ ውስጥ ሊሆን የሚችል ምንም ነገር የለም ምክንያቱም ኢየሱስ ክርስቶስ አዳኛችን የሆነ አድኖ የእግዚአብሔር ልጆች እንድንሆን አድርጎናል እግዚአብሔር የተመሰገነ ጌታ የተባረከ ይህ ኢየሱስ ክርስቶስ ፈቃሪ ነው ኢየሱስ ክርስቶስ ደግሞ ምንድን ነው ምለናል አዳኝ ነው ኢየሱስ ክርስቶስ ደግሞ ጌታ ነው እግዚአብሔር የተመሰገነ በተለይ ከ35 እስከ 51 ድረስ ስትመለከቱ የመጣው እሱ ምን እንደሆነ ይነግረናል ጌታ እንደሆነ ይናገራል ይህ ጌታ እንዲከተሉት በግሉ የጠራቸው ጥቂት ሰዎች ነበሩ ጌታ በተለይም ኢየሱስ ክርስቶስ ወደዚህ ከመጣ በኋላ አገልግሎቱን ሲጀምር በዮሐንስ ወንጌል ምዕራፍ 1 ላይ እንመለከታለን ይጠራል ሰዎች ወደ ራሱ ሲጠራ ነው የምንመለከተው 31 ላይ ይሄንን እንመለከታለን 35 ላይ እንዲህ ይላል በነገውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ በነገውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለቱ ቆመው ነበረ ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉ የሚገርማችሁ ዮሐንስ የራሱ ደቀ መዛሙርቶች አሉት እሱ የሚያስተምራቸው ከእሱ ጋር የሚኖሩ እርሱ የሚያገለግላቸው ትምህርቱን የተቀበሉ በነጋታው ኢየሱስ ክርስቶስ ሲያልፍ ያያል እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ያመለክታቸዋል ምን ማለት መሰላቸው እኔ እስከ አሁን ድረስ ሲመሰክርለት የነበረው መሲህ ወይም የዓለምን ኃጢአት የሚያስወግደው ኢየሱስ መጥተዋል ብሎ ነው የሚያመለክታቸው የሚያመለክታቸው ለራሱ ደቀ መዛሙርት ነው እሱን የሚከተሉ ከእርሱ ጋር የሚኖሩ እርሱንም የሚያገለግሉ ናቸው በደንብ እያደመጣችሁ የሚያገለግሉ ናቸው ከዛ በኋላ ለደቀ መዛሙርቶቹ እውነቱን ይነገራቸዋል በደንብ እኔ እሱ እስከሚመጣ ድረስ ነው የማገለግለው አገልግሎት እሱ ዋናው ሲመጣ ጥላ ነው የኔ አገልግሎት ዋናው ሲመጣ የኔ አገልግሎት ምን ሆነ ተፈጸመ ስለ እሱ ለመመስከር ነው ድምፅ የሆንኩት አሁን ግን እነሆ በጉ መጣ አለ የዓለምን ኃጢአት የሚያስወግድ በግ የእግዚአብሔር በግ ነው የሚሆነው ለአይሁዶች የበትክክል ይገባቸው ምክንያቱም ለኃጢአት የሚታረቅ በግ የተለመደ ስለሆነ በግ ስለው እንደሚሞት ነው ደሙን እንደሚያፈስ ነው ለሰዎች ኃጢአት እንደሚሞት ነው የሚያመለክተው ስለዚህ ለደቀ መዛሙርቶቹ ምን አላቸው እነሆ የዓለምን ኃጢአት የሚያስወግደው በግ አላቸው በግን ነው ስላቸው እንመለከታለን ከዛም በኋላ ደቀ መዛሙርቶቹ ዮሐንስ ትተው ወደ ማን ይሄዳሉ ወደ ኢየሱስ ሁለቱ ደቀ መዛሙርቶች ናቸው ስለ ኢየሱስ ክርስቶስ የመሰከረላቸው ዮሐንስ ነው ዮሐንስ ሲመሰክርላቸው ደቀ መዛሙርቶቹ ዮሐንስን ትተው ማንን ለመከተል ሄዱ ኢየሱስን ለመከተል ሄዱ እሱን ይከተሉ የነበሩት ደቀ መዛሙርቶች ሳይቀሩ ኢየሱስን እንዲከተሉ ነው ያመለከታቸው መቼም ሰው
ሰው ጥሎት ሲሄድ የሚወድ ይመስላችኋል? በቤተ ክርስቲያናችን የቤተ ክርስቲያናችን አባል የሆነ ሰው ሲሄድ ደስ ይለናል? እንደጌት ደስ ይለናል? አይደል? በሌላው ቦታ ላይ እኛን ያገለግሉ የሚፈምሩ በቤተ ክርስቲያን ውስጥ ያሉ ሰዎች ሲሄዱ ደስ አይለን? ዮሐንስ ግን ይመሰክር የነበረው መራሱ ስላልነበረ ይመሰክር የነበረው ኢየሱስ ክርስቶስ በአካል በተገለጠ ጊዜ እሱ አጠገብ የነበሩት ሰዎች ሁሉ ሳይቀሩ እሱን ሳይሆን ኢየሱስን እንዲከተሉ ነበር ያመለከታቸው። እውነተኛ አገልግሎትን ሁል ጊዜ ማወቅና መለየት የምትችሉት በሕይወታችሁ ይሄንን መሳሪያ ወይም ይሄንን ልስጣችሁ። ሰው ከራሱ ይልቅ ሰዎች ኢየሱስን እንዲከተሉ የማያመለክት ከሆነ ወደ ራሱ የሚያመለክት ከሆነ ያ ሰው ሐሰተኛ ነው። ያ ሰው ምን አይነት ነው? ሐሰተኛ ነው። እውነተኛ አገልጋይ እንደ ኢየሱስ እንደ ዮሐንስ ወይ ማመልከት ያለበት ወደ ኢየሱስ ክርስቶስ ነው። ስለዚህ ዮሐንስን ለራሱ ደቀ መዛሙርቶች ኢየሱስ ክርስቶስ ያውና የእግዚአብሔር በግ ያውና ብሎ ባመለከተ ጊዜ እነዚህ የእግዚአብሔር በግ ተከትለው ሁለቱ ከእሱ ተለይተው ሄዱ። ቅር አላለው። እንዲያው የመጣበትና ያገለገለበት አገልግሎት በመሳካቱ ዮሐንስ ብቸኝነት ሳይሰማው እጅግ ደስ ያለው ይመስለኛል። ስለዚህ በመሰከረላቸው ጊዜ እነሱ ደግሞ ሄዱ ሲል ነው የምንመለከተው። ምንድን ነው የተፈጠረው? ከዛ በኋላ 35 ላይ እንደተመለከት ነው አላቸው። እነሱ ረቢ ወዴት ትኖራለህ አሉት። ኢየሱስን አገኙት። የዮሐንስ ደቀ መዛሙርቶች ናቸው። መምህር ማለት ነው ረቢ ማለት። መምህር ሆይ ወዴት ትኖራለህ ብሎ ኢየሱስ ሲጠይቁ እሱ ደግሞ ኑና እዩ አሉ። ምን አላቸው? ኢየሱስ ሁሉ ጊዜ ነው ነው የሚለው። አሜን። ምን አላቸው? ኑና እዩ፣ እኔ የምኖርበትን ኑና እዩ ስላቸው እንመለከታለን። ከዛም አላቸው መታችሁ እዩ አለ። በዚያን ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። ከዮሐንስን ዘንድ ሰምተው ከተከተሉት ሁለቱ አንዱ የሲሞኦን ጴጥሮስ ወንድም እንድሪያስ ነበረ። እርሱም አስቀድሞ ራሱን ወንድም ሲሞኦንን አገኘውና መሲሁን አግኝተናል ብሎ አለ። እግዚአብሔር የተመሰገነ ነው። ከጌታ ጋር ዋሉ ይላል። እስከ ምሽቱ 10 ሰዓት ድረስ ቆሙ። ምን አደረጉ? ጌታ ኢየሱስ ክርስቶስ ጋር ዋሉ። ከዛ እነሱ ከኢየሱስ ክርስቶስ ጋር ስለቆዩ ለሌሎች ለወንድሞቻቸው መመስከር ጀመሩ። ከኢየሱስ ክርስቶስ ጋር የሚቆይ ሰው ሁል ጊዜ ስለ ኢየሱስ ክርስቶስ የሚመሰክረው ነገር ይኖረዋል። ሰው የሚመሰክረው ያየውን፣ የሰማውን፣ የዳሰሰውን፣ ያመነበትን ነው። ስለዚህ እነዚህም ከኢየሱስ ክርስቶስ ጋር በመዋላቸው ምክንያት ስለ ኢየሱስ ክርስቶስ ምን ብለው መሰከሩ? መሲሁን አግኝተነዋል። እግዚአብሔር የተመሰገነ ይሁን። ይገርማቸዋል። በእነሆ ዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ነው ያመለከተ ያሳያቸው። ማን? ዮሐንስ። እነሱ ግን ምንድን ነው ያሉት? መሲሁን አዳኙን አግኝተናል ብለው ለወንድሞቻቸው ሲመሰክሩ ይመለከታል። ከኢየሱስ ክርስቶስ ጋር በመዋላቸው ምክንያት ሕይወታቸው ተለወጠ። እነሱ ደግሞ የሌሎችን ሕይወት ስለወጡ ነው በምስክርነታቸው የምናየው። የሌሎችን ሕይወት እግዚአብሔር ሁሉ ጊዜ የሚያገለግለን እኛ ተገልግለን እኛ ተለውጠን ብቻ እንቀራለን። እኛ ያገለገለንንና የለወጠንን እውነት ለሌሎች ምን እንድናደርግ ነው? እንድናካፍል። ከኢየሱስ ክርስቶስ ጋር የዋሉት እነዚህ ደቀ መዛሙርቶች በኢየሱስ ክርስቶስ ምክንያት ሕይወታቸው በመለወጡ ያገኙትን ደስታ ለቀረቧቸው ወንድሞች ሲመሰክሩ ነው የምንመለከተው። ምስክርነት የሚጀምረው ከቤት ነው፣ አጠገባችን ካለ ሰው። ስለዚህ የሲሞኦን ወንድም ለሲሞኦን ጴጥሮስ ሄዶ ሲመሰክርለት ነው የምንመለከተው። ከዚያም በኋላ ሌሎችን እንዱ ተከትሎ አግኝተናል አለው። ትርጓሜው ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ሲሞኦን ሆይ አንተ ኬፋ ትባላለህ አለው። ትርጓሜው ጴጥሮስ ወደ ተመጣው ላለው
ሌሎች ወደ ኢየሱስ ክርስቶስ ያመጡ ወደ ዓለሙ ነው ያመጣ ወደ ህይወቱ ወደ ለውጥ ነው ያመጣ ሲያመጣው ነው የምንመለከተው ጌታ ነው ስለዚህ ጌታ ሆይ ብሎ ሲቀበሉ ነው የምንመለከተው ትሩ በነገው ኢየሱስ ወደ ገሊላ ሲወጣ ወደ ፊልጶስንም አገኘና ተከተለኝ አለው ተመልከቱ እንግዲህ ፊልጶስን ከእንድሪያስና ከጴጥሮስ ከቤተ ሳይዳ ነበረ ፊልጶስና ናትናኤልን አግኝቶ ሙሴ በሕግና ነቢያት ስለ እርሱ የጻፉትን የዮናስን ልጅ የናዝሬቱን ኢየሱስ ክርስቶስን አግኝተናል አለ ናትናኤልን ከናዝሬት መልካም ነገር ሊመጣ ይችላልን አለው ፊልጶስን መጥተህ አለው በጣም የሚገርም ነገር ሕይወታቸው የተለወጠ ከኢየሱስ ክርስቶስ ጋር የተገናኙት ሁሉ አንደበታቸው ከፍቶ ሰዎች ወደ ኢየሱስ እንዲመጡ ነው የሚመሰክሩት የመለወጣቸው ምልክት ነው ይሄ የመዳናቸው ምልክት ነው ይሄ በኢየሱስ ክርስቶስ የማመናቸው ምልክት ነው እናንተ ያለ መጽሐፍ ስለተናገሩት የተተነበየለት ነቢያት ስለተናገሩት እኛ ኢየሱስ ክርስቶስ ምን አድርገናል አግኝተነዋል አግኝተናል ስለዚህ ምን አሉ ስለዚህ ናና ይህ ስለሆነ እንመለከታለን ናትናኤል ናትናኤል አስቀድሞ ናዝሬት በትፋትና በዱርዬነት የምትታወቅ ከተማ ስለሆነ እንዴት ከቶ መሲህ ከዛ ይመጣል ከዛ መልካም ነገር ይገኛልና ክርክር ውስጥ መግባት አልፈለገም ይሁን ናናየ መተ አንተ የምትናገረው የምታወራው ነገር እና መተ በአይኖች የሚያዩትን አነጻጽረ ምን ትሆናል ትለወጣል ሲለው እንመለከታል ከዛ በኋላ ኢየሱስ ክርስቶስን አገኘው ናትናኤልን ዳና መተይ አለው ኢየሱስን ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ ናትናኤልን ከወዴት ታውቀኛለህ አለ ኢየሱስን መልሶ ፊልጶስ ሳይጠራ ከበለስ በታች ሳለህ አየሁ አለ ኢየሱስን መልሶ አለው ናትናኤልን መልሶ መምህር ወይ አንተ የእግዚአብሔር ልጅ ነህ አለው እግዚአብሔር የተመሰገነ ይሁን ጋና ከመምጣቱ ስለ እሱ የልቡንና የምስጢሩን በተናገረው ጊዜ ኢየሱስ ክርስቶስ ጌታ እንደሆነ ምን ሆነ መመስከር አመን ቅድም ነገራቸው ልባስ ሲነጋገር ምስክርነት ምን ይሆናል ከዳንበት ጊዜ ኢየሱስ ግን የልቡን በተናገረ ጊዜ አንተ መምህር ስል ይጠብቅ የነበረው ሕያው እግዚአብሔር ልጅ አንተ ነህ ብሎ ሲመሰክር እንመለከታል ምስክርነት ሲጀምር ነው የምንመለከት የማይመሰክር ሰው ለመዳኑ ማረጋገጫ የለውም ሰው ኢየሱስ ክርስቶስን አምኖ መዳኑ የሚያረጋግጠው በመመስከር ነው ህይወታችንን የለወጠ ማንነታችንን የለወጠ ለውስጣችን ሰላም የሰጠውን ጌታ መመስከር ደቀ መዛሙርቶቹ እንደዚህ ነው የሚ ለምንድን ነው የሚመሰክሩት መሰረት እነሱን ከኢየሱስ ክርስቶስ ጋር መገናኘታቸው ናቸው ለውጧቸው ኢየሱስ ጋር በመገናኘታችን ተለውጠን ለመለወጣችን ማስረጃ ዛሬ በዚህ ቦታ ላይ መገኘታችን ቢያንስ ባይንስ በዚህ ቦታ ላይ ማንም ሳያስገድደን የመጣ ነው እግዚአብሔርን ፈልገን ህይወታችን ስለተለወጠ ነው ኢየሱስን ፈልገን እንዲናገረን ፈልገን ምን ሆነናል ማለት ነው ኢየሱስ በህይወታችን ውስጥ አለ ማለት ነው ከሌሎች ሰዎች የተለየን በዚህ ሰዓት በለንደት የሚሄዱ ሰዎች አሉ መዝናኛ ቦታ የሚሄዱ ሰዎች አሉ ስራ ቦታ የሚሄዱ ሰዎች አሉ የተለያየ ቦታ የሚሄዱ ሰዎች አሉ ለስጋቸውና ለህይወታቸው የሚጠቅማቸውን ፍላጋ የሚሄዱ ሰዎች አሉ ያንን ሁሉ ግብ አርጋችሁ ትታችሁ ወደዚህ መምጣታቸው ኢየሱስ ክርስቶስ በህይወታችሁ ውስጥ አለ ነገር አልኳል ከዚህ የተነሳ በዚህ ስፍራ ላይ የተገኛል ስለዚህ ልክ ናትናኤል ኢየሱስ ክርስቶስን ባገኘና ኢየሱስ በተናገረው ቀን ልክ እነዚህ ደቀ መዛሙርቶች እሱ ብቻ አይደለም ከላይ ያለው ኢየሱስ የጠራቸው ሁሉ ከእሱ ጋር በተገናኙ ቁጥር ስለ እሱ ጌታ እንደሆነ ስለ እሱ መምህር እንደሆነ ስለ እሱ አዳኝ እንደሆነ ስለ እሱ ሲጠበቅ የነበረው ጌታ እንደተገኘ እንደመሰከሩ አንደበታችን ስለ ኢየሱስ ክርስቶስ መመስከር አለ ሲመሰክሩ ሌሎች ሰዎች ይመጡ ነበር አንደኛው ሲመሰክር ሌላ ይመጣል መጥቶ ሲያራሱ ለወጣ ቀጥሎ ደግሞ እሱ ራሱ ምን ያደርጋል ይመሰክራል ቤተክርስቲያን መመስከር ያቆመች ቀን በሞት መጀመሯ ማቆመቻል ኢየሱስ ክርስቶስ ያድናል ብላል ቤተክርስቲያንን አማኞች ምስክርነት ያቆመቀን በመንፈሳዊ ህይወት ሞት መጀመራቸውን ማቆመቻል ህያዋን የሆኑ ሰዎች ሁሉ ጊዜ ህያዋ ስላደረ
ኢየሱስ ማን ነው ጌታ ነው ሰዎች ይመኑ አይመኑ ሰዎች ይቀበሉ አይቀበሉ ኢየሱስ ክርስቶስ ግን ጌታ እንደሆነ መመስከር የዳኑ ሰዎች መገለጫና መለያ መለያ ሌሎች አገልግሎቶች በሙሉ የሚገምሩት ከዚህ በኋላ ነው ኢየሱስ ክርስቶስ ለደቀ መዛሙርቱ ነው ብሎ ከተከተላቸው በኋላ ነው እነሱን ማሰልጠንና ማስተማር የጀመረው በመጀመሪያ ደረጃ የሚከተሉት ኢየሱስ ክርስቶስ የመለኮትነት ጌትነትና ንጉሥነት መቀበል መቻል አለባቸው ያንን እየመሰከሩ ነው ወደ ደቀ መዛሙርትነት የገቡት አንተ ሕያው የእግዚአብሔር ልጅ ነህ አንተ ምንድን ነህ አንተ ጌታ ነህ አንተ መምህር ነህ አንተ መጽሐፍ ቅዱስ ስላንተ በብዛት የሚናገረው ጌታ ነህ አግኝተናል ከአንተ ጋር ተገናኝተናል ብሎ ሲናገሩ ነው የምትመለከቱ ስለማን ስለ ኢየሱስ ክርስቶስ ስለማን ስለ ኢየሱስ ክርስቶስ አንደበት ሁሉ ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ሰብ ይገኛል መጽሐፍ ቅዱስ አንደበት ሁሉ ማን ኢየሱስ ምን እንደሆነ ጌታ ንጉስ የህይወት ንጉስ እንደሆነ ብቻኛ የመፍተ ምንጭ እንደሆነ ይመሰክር ዘንድ ስለዚህ እኛም ወገኖች ይህን ጌታ እንናገር እነዚህ ደቀ መዛሙርቶች እግዚአብሔር በተለያየ መንገድ ነው ኢየሱስ ይጠራል እንመለከተው የመጀመሪያዎቹ ዮሐንስ ራሱ ያለማጥያት የሚያሰው የእግዚአብሔር ቃል ብሎ እንዲከተሉ ያደረጋል አይደል ሁለተኛ እነሱ ደግሞ ወደ ዮሐንስ ወደ ታላቃቸው ወደሆነ ወደ ጴጥሮስ ሄደው ለጴጥሮስ ራሳቸው ሲመሰክሩ ነው የሚመለከተው ስለዚህ ጴጥሮስ የተጠራበት መንገድ እና እነዛ የጴጥሮስ ወንድሞች የተጠሩበት መንገድ አንድ አይደለም ከዛ በኋላ ደግሞ ናትናኤል ሲጠሩ ነው የሚመለከተው ኢየሱስ ክርስቶስ በተለየ መንገድ ሲመሰክርለት ነው የምናየው እሱ በተለየ መንገድ ሲጠራው ነው የምናየው እኔ እናንተ እንዴት ተጠራችሁ? ታዲያ ከዚህ ካናል ከጌታ ጋር በትክክል የተገናኘነው ጌታ በሕይወታችን የመጣበት ጌታ በሕይወታችን እንደዚህ አይነት መታሰቢያ ከሌለ ለደህንነታችን እንደገና ኢየሱስ ክርስቶስ መቀበል መቻላችን እንዴት ነው ያለው? ሕይወታችን ውስጥ ጌታ ኢየሱስ ክርስቶስ እንዴት መጣ? እኔ እናንተ ይህንን ማወቅ መቻላችን የመጣበትን ሁኔታ ሕይወታችን የተለወጠበትን ቀን ያ ለኛ የተለየ ሌላው ቁጥር 49 ላይ ስንመለከት የመጨረሻው ኢየሱስ ክርስቶስ ንጉስ እንደሆነ እንመለከታለን። ዮሐንስ ምዕራፍ 1 ቁጥር 49 ላይ የሚል ቃል ታገኛለህ። ከወዴት ታውቃለህ አለው ይላል ኢየሱስ መልሶ ፊሊጶስን ፊሊማን ሳይጠራ ከበለስ በታች ሳለ አየሁ ይላል። ናትናኤል መልሶ መምህር አንተ የእግዚአብሔር ልጅ ነህ አንተ የእስራኤል ንጉስ ነህ አሜን አንተ ምን አንተ የእስራኤል ንጉስ እግዚአብሔር ተባረከ ይሁን ኢየሱስ የዓለም ንጉስ ነው የእስራኤል ንጉስ ብቻ አይደለም ቤተክርስቲያናችን ስም የንጉሱ ያ ቤተክርስቲያን ነች አሜን ንጉሱ ማን ነው ኢየሱስ ነው ኢየሱስ ንጉስ ነው በቤተክርስቲያን ውስጥ መንግስ ያለበት ኢየሱስ ብቻ ነው እኛ ለመንግስ አይደለም ቤተክርስቲያን ቤተክርስቲያን የግለሰብ ንብረት አይደለችም ኢየሱስ ክርስቶስ እስከተሰቀለባት ድረስ ቤተክርስቲያን የማን ነች የኢየሱስ ነች ስለ ቤተክርስቲያን መጽሐፍ ቅዱስ ሲናገር ምን ይላል መሰላችሁ ሐዋርያ ሥራ ላይ ሐዋርያ ሥራ 20 ላይ ጳውሎስ ሲናገር እናንተ ይላል እግዚአብሔር በገዛ ደሙ የዋጃችሁ የክርስቶስ እግዚአብሔር ቤተክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተ ለሾመን ባትና ለመንጋውና ለራሳችሁ ተጠንቀቁ። ይህ ምንድን ነው የሚለው? እግዚአብሔር በገዛ ደሙ የዋጃችሁ የዋጃችሁ ማለት የገዛት ማለት ይህ እግዚአብሔር ነው የሚለው። ደም ያፈሰሰው ማን ነው? ማን ደም ያፈሰሰው? በመስቀል ላይ ነው ኢየሱስ ክርስቶስ አለ። ኢየሱስ ክርስቶስ በዚህ ፍራ አውስ ምን ብሎ ነው የሚጠራው? እግዚአብሔር ነው የሚጠራው። እግዚአብሔር በገዛ ደሙ የዋጃችን ነው የሚለው። ስለዚህ የሞተው ማለት እግዚአብሔር የሆነ ኢየሱስ ክርስቶስ ነው።
ሞላውቶት የሆነው ኢየሱስ ክርስቶስ ነው። ስለዚህ ያንዳንዳችንን በገዛ ደሙ የገዛ ሰዎች ነን። ስለዚህ እኛ ስንሰበሰብ ደግሞ ቤተክርስቲያን እንሆናለን። ስለዚህ ቤተክርስቲያንን ደግሞ እግዚአብሔር በገዛ ደሙ የዋጃት የክርስቶስ ቤተክርስቲያን ነች። ስለዚህ በቤተክርስቲያን ውስጥ ንጉሱ ኢየሱስ ነው። እኛ የኢየሱስ ነን። ይህ ጉባኤ የኢየሱስ ክርስቶስ ነው። የከበደ የአበበ የባለራዩ አይደለም። ለቤተ ክርስቲያን ባለራዩ የላትም። ባለራዩ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ግን ተርባለ ራእይ አለ እንደሚባል እንኳን በዚች ቤተ ክርስቲያን ውስጥ ክርስቶስ ራስ በሆነባት እና ጌታ በሆነባት ቤተ ክርስቲያን ውስጥ እንዴት እንደምናገለግል እግዚአብሔር ያሳየን ነገር ካለ ብቻ ነው። ለቤተ ክርስቲያን ባለራእይ ማን ነው? ኢየሱስ ነው። ኢየሱስ ደግሞ እዚህ ቦታ ላይ እንደተጠቀሰው ንጉስ ነው። የማን ንጉስ? የእስራኤል ንጉስ። አዲሱ እስራኤል ደግሞ የዳኑ ሰዎች ናቸው። አሜን። አዲሱ እስራኤል ማን ነው? እኛ ነን። የዳኑ ሰው ንጉሳችን ማን ነው? ኢየሱስ ክርስቶስ ነው። ስለኛ የሚተነቀ ስለኛ የሚባል ስለኛ የሚተነቀ ንጉስ እሱ ነው። ገዢያችን እሱ ነው። ጌታችን እሱ ነው። ንጉሳችን እሱ ነው። ስለዚህ ኢየሱስ ክርስቶስን በዚህ አይነት መልክ ዮሐንስ ሲገልጠው ነው የምንመለከተው። በመጀመሪያ ክፍል ላይ ኢየሱስ ክርስቶስ ፈጣሪ እንደሆነ ይናገር። ሁሉ በእርሱ ሆነ፣ ከእርሱ ያለ እርሱ አንዳች ነገር አልሆነም ብሎ ኢየሱስ ክርስቶስ ሕያው ቃል ብቻ ሳይሆን የእግዚአብሔር የፍጥረት ቃል እንደሆነ ይናገራል፣ መሲህነቱን ለማረጋገጥ። ከዛ በኋላ ኢየሱስ ክርስቶስ ደግሞ አዳኝ እንደሆነ ይናገራል። እንደው ያለንን ኃጢአት የሚያስወግድ እግዚአብሔር በግ በማለት አዳኝነቱን ይናገራል። ሌላው ኢየሱስ ክርስቶስ ጌታ እንደሆነ ይናገራል። ደቀ መዛሙርቶቹ የተጠሩት ተለውጠው ኢየሱስን ጌታ ወስደሩት ነው የምንመለከተው። አራተኛና የመጨረሻው ደግሞ ኢየሱስ ክርስቶስ ንጉስ እንደሆነ በዚህ ስፍራ ላይ አንተ የእስራኤል ንጉስ ነህ እያለ ሲናገር እንመለከታለን። ስለዚህ የኢየሱስ ክርስቶስ መለኮትነት በምዕራፍ አንድ ላይ ዮሐንስ በእነዚህ አራት መንገዶች ሲገልጽ ነው የምንመለከተው። እግዚአብሔር የተመሰገነ። ኢየሱስ መለኮት ነው። ኢየሱስ ጌታ ነው። ኢየሱስ አምላክ ነው። ኢየሱስ ንጉስ ነው። እግዚአብሔር የተባረከ ይሁን። በሚቀጥለው ምዕራፍ ሁለት እንቀጥላለን። አሜን። ኢየሱስ ንጉሳችን ሆይ፣ ኢየሱስ ጌታችን ሆይ፣ ኢየሱስ ፈጣሪ፣ ኢየሱስ አዳን፣ ኢየሱስ ጌታ፣ ኢየሱስ ንጉስ። እነዚህ አራት ነገሮች ኢየሱስ ፈጣሪ፣ ኢየሱስ ጌታ፣ ኢየሱስ አዳን፣ ኢየሱስ ንጉስ። ስሙ ለዘላለም የተባረከ ይሁን። በሕይወታችን እንገስ፣ በኑሯችን እንገስ፣ በአገራችን እንገስ፣ በዓለም ላይ እንገስ። ንጉስ ኢየሱስ በቤተ ክርስቲያናችን እንገስ፣ በመዘምራን ላይ እንገስ፣ በመጋቢያ ላይ እንገስ፣ በወንጌላውያን ላይ እንገስ፣ በምዕመናኑ ላይ እንገስ፣ በሀገራችን ላይ እንገስ። እኛ ሁላችን አንተ ጌታ እንደሆንክ እንመሰክራለን። እኛ ሁላችን አንተ ፈጣሪ እንደሆንክ እንመሰክራለን። እኛ ሁላችን አንተ ንጉስ እንደሆንክ እንመሰክራለን። ዛሬ አንደበቶቻችን ይከፈቱ። ወደ ኢየሱስ ክርስቶስ የመጡት ደቀ መዛሙርቶች ከኢየሱስ ክርስቶስ ጋር ከተገናኙ በኋላ ለቀረባቸው ወዳጆቻቸው ኢየሱስን እንደመሰከሩ ከዛሬ ጀምሮ አንደበታችን ኢየሱስ ጌታ እንደሆነ ይመስክር፣ ኢየሱስ ንጉስ እንደሆነ ይመስክር፣ ኢየሱስ አዳኝ እንደሆነ ይመስክር። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይባርካችሁ።